عندي تكتماني لقوازنا اشاتو ملسي اشاتو ملسا عندي كان عدسابة عندي تقريني هاي فلتو علي عراني دبنا رجينا فلتو علي كنت مسلمي معنا كادي سابة كزت اي متو كيلومتر بلاي ركات رينا متقينيو حقر سلام سندرس كنجو تجال لقزو تبلنا دهالينا من كوميديا نشاتو ناي أتاكي منين؟ مارزيني على باتي ايشو صفافو ايه يا مار صفافي بارا تككلني على تجنو اديس ابا عندي من صفافو سيمينتو نو تجست ارا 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 بقى يدو نانت يدو درس باچو الو دي اديه سلام نو امارنيا اوقالو دي ها سموت مان نو مولو عبد الرحمن دسلوس ولا تونم سيتي ايلاندي ولندي فابلو بتن بناتوش تاتو معناتو صدت بلو ها طا ما ولا تونم سيتين ولا تونم طا رمضان يا ماروكا أشاند أيلاند سنتناو لقيزيو باونو غبيا ولا تشي أثرا سدس مسكرم ليني على نو أسولا ليتر أيلاند سنت برنو دراكو دراكو سنت لولا تريترا بتشا لولا تريترا سوس ما توبر يا ولا مارج أمريش مارو بتشا وسوس ما توبر نوزا أشي لسلا ساوس آه ماي غزاة سو ركاشنون ميلو آه لغزاشون تكرار كرال باي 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 سوس ما توتي على شندي أشي باي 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 أنن ما توامس أنن ما تو واتا أنتم بيه بكا ما ده زاجو ما توامسا ده زامو توبرشات تكراكري اني انجي منوني الناس ما بقولوا ياكوني على غيره هاجر سلام تكرا ايزا معناته نو ما انا اسمي اشيتو دونكي تيوب سبسكرايب ارغاچوا على الدرجه لمن منو من اطفو سلكي لن وا سلك اي فلطوب انت مندني ياركي من نبر ياركي اي موبايل غزالن انا شير انا ادرغالني اناتي تموت سنت ناتشو استي سبسب بالونا ተደራጅ ታጅ ጠይቁኝ ችግሬ ነው ሞባይል ምን ተራ ነገር አለ ከዛ ሰብስክራይብ ታረጋላችሁ ከዛ እኔ አው ባሮፕላን መለሳለሁ ማለት ነው በዚህ ጋር አልፈም በመኪና አባቱ ሀገረ ሰላም ነው ያለ ነው ያው ሰላም ነው ሀገሩ አራፋ አራፋ አራ ይደብራ አራ ሁላችሁንም ይፈትወኩም ይያ እሺ እንዳለም ታሚናን ፈቴከ በጣሚና ይፈትወኩም ይያ ነጃችሁ ሚጣፍጣ ጸባያችሁ ሚጣፍጣ ሀገረ ሰላም የአድዋ ተራሮች ድርሰናል Good morning እንዴት አደራችሁ እንግዲህ አክሱም ነው ያለነው ያረፍኩበት ሆቴል ግን እስከዛ አርብ ስላሳያችሁ ያው ጃኩዚ ያለው ምናምን በጣም የሚገርም ሆቴል ነው በጣም ዋጋው በጣም ርካሽ ነው ፌር ፕራይስ ቢባል
ግን እንደምታዩት የሆነ VIP ነገር ነው በቃ የመጨረሻ ጽድት ያለ ሆቴል ነው ቪው ደግሞ ይገርም ነው እንደምታዩት ነው ገና ከጧቱ 12 ሰዓት ከ20 አካባቢ ነው አራተኛ ፎቅ ላይ የነበርኩት ሬስቶራንቱ ላይ መንገድ ላይ ድባቡ በጣም ነው ደስ የሚለው ሰዎች ቄጠማ ይዘው ይሄዱ ነው ስጋ በመደብ ይሸጣል መስቀል ስለሆነ ዛሬ በዓል ነው እና ግን በጣም አንድ የሚያሳዝን ነገር ያየ ነው አንድ እንግዲህ በህይወት ከዚህ ዓለም ያለፈ ሰው አለ አስክሬን ይዘው የሚመጡበት መንገድ በጣም ልብ የሚነካ ነው በጣም በሪስፔክት ነው ያው እንግዲህ እየመጣ ነው አስክሬኑ ከፊት መሰንቆ አለ እንቢልታ አለ እንደገና ደግሞ የቤተክርስቲያን ጥላ በተለይ ጥንታዊው ጥላ ነው የተያዘው ዜማው ራሱ በጣም ልብ ይነካል የሚነፋበት እንቢልታው እንግዲህ በመንገዳችን ያየነው ነገር የሚያሳዝን ነው ግን የኢትዮጵያን ባህል ደግሞ የሚያሳይ ነው በውስጤ እየተሰማኝ ያለውን ደስታ ተመልካቾቻችን ልገልጽላችሁ አልችልም ምክንያቱም በጣም ደስ ይላል ሰው እየተንቀሳቀሰ እየወጣ እየገባ ያየው ነው በመላ ሀገሪቱ እንግዲህ እግዚአብሔር አምላክ እንዲህ አይነት ሰላምን ሰርቶ መብላትን ወጥቶ መግባትን እንዲሰጠን ቅዱስ ፍቃድ ይሁንልን ረበስ ማአውን ደሞ ይሄ ቦታ ምንድን ነው ያልከኝ ማሹም ይባላል ማሹም ማሹም እሺ የንግስተ ሳባ መጠመቂያ ነው የነበረ ዘነ ተመጣ የንግስተ ሳባ መጠመቂያ እንደ ጸበል ነው ማለት ነው ጥምቀት ላይ እኮ እዚህ ነው የሚከበረው ጥምቀት እዚህ ነው የሚከበረው እኮ ነው የሚከበረው ጥምቀት እዚህ ነው እና ንግስተ ሳባ እዚህ ውስጥ ተጠምቃለሽ ነው የምትለው እዚህ ነው የጥምቀቱ ቦታው እዚህ ነው የነበረ በስመ አብ ይሁት በእናታሽ ይሁት በጣም የሚያስደንቅ ታሪካዊ ቦታ ነው ንግስተ ሳባ የዋኘችበት ውስጥ ለመዋኘት የሆነ ፈልግ ያለ እየተወሰወስኩ ነው ዘለል ገባ ልቅረጽ አብረን እኮ እንዘል ነበረ ትንሽ ብትጠብቀኝ በቃ እሺ ግባ ግባ በቃ እንደሱ ዳይ በጭንቅላት ነው የሚገባው ግን እሺ በቃ አስተያየት ሰጣለሁ ስትወጣ ችግር የለም አሪፍ ነው እኮ ጥሩ አረ ጥሩ ነው ግን እንዴት መሰለሽ ዳይ በጭንቅላት ነው የሚገባው ገብቷል ችግር ለቀጣ ታሻሽላል እናውጣና ድጋሚና ድጋሚ ዋን ሞር ታይም ማኑስም ስማ ይሄ ውሃ ምን ይባላል ማሹ እስቲ ከዚች ጋር እስቲ ከዚች ጋር እስቲ ግቡ ብራቮ ብራቮ እንደሱ ነው እንካና ናክ ያዝ አንተን ባዝሊን ግን አያስኩም ከዋኘው በኋላ ሰውነቴ ነጭ ይሆናል ምን ልቀባ ነው ባዝሊን ይዛል ባዝሊን አላዛችሁ ባዝሊን አላስኩም በእናት ባዝሊን ቢዝ ገባ ነበር በቃ ሌላ ጊዜ እሺ ሌላ ጊዜ ባዝሊን ሲዝ መጣለሁ አላስኩም ወዳጅ መልካም ባስ ያው ዛሬ በዓል ነው ብያችሁ የለ እግረ መንገዴን ብዙ ነገር ነው ያጋጠመኝ ያለው ይሄ ምንድነው አባቴ ምድ እንደናችሁ እሸቱ መለሰ እሸቱ መለሰ ከሸገር ተነስተው አክሱም ያደረሰ እሸቱ መለሰ መደብ ላይ ደረሰ መደብ አንዱ መደብ ስንት ብር ነው አንዱ መደብ 1 ሺህ ነው ስንት ኪሎ ይሆናል ትክክል እኛ ጋር 4 ኪሎ ሲባል ሰፈር ነው በ1 ሺህ ብር ስጋ ሲያምር ይቀራል ወላጆች ልጆቻችሁን ይዛችሁ ወደ አክሱም ብትመጡ በአንድ ቀን 7-8 የኢትዮጵያን ታሪካዊ ቦታ ማየት ትችላላችሁ እሱ ነው የሚደንቀው ማለት ነው ሶ በዚህ አመት ግንቦት 10 እዚህ ማይክራ የቅዱስ ያሬድ ቤተ መቅደስ መምጣት አለባችሁ አደራ እንዳትቀሩ ዘንድሮ አክሱምን ያልጎበኘ ሰው እኔ እንደኔ በቃ አድሜ ልክ ቆጨዋል ብዬ ነው ማስበው እኔ እስከዛሬ አክሱምን አላየሁም ነበር ዘንድሮ ነው ያየሁት ለበጎ ነው ምክንያት አለው እግዚአብሔር ኮንታንት ክሬተሮች በአውሮፕላን 45 ደቂቃ በመኪና የ3 ሰዓት መንገድ ነው ከመቀሌ አክሱም ማለት ነው በዚህ አመት ግዴላችሁ አክሱም ኑ ከጀርባችሁ ህዝብ አለ የኢትዮጵያ ቱሪዝም እንደገና ተነቃቃ ማለት ኢኮኖሚያችን አንሰራራ ማለት ነው አደራ በሰማይ አደራ በመድር በቀጣይ ደግሞ እግዚአብሔር ቢፈቅድ ላሊበላ ሄጄ ቭሎግ አድርግላችኋለሁ ላሊበላና አክሱምን ዘንድሮ ያላየ ሰው በቃ ዶንኪቲውን አላየም ማለት ነው
በግለሰብ በማህበሩ ናችሁ ታማሚ ልጅ ያላችሁ እናቶች ለመርዳት ገንዘብ አዘጋጅታችሁ አረሺ መቼ ነው የሚጀምረው ስትሉ ለነበራችሁ በሙሉ አስደናቂ በሆነ ሾው ድጋፍ ለማድረግ ዝግጅታችንን አጠናቀናል። አሁን እናንተ ተራ ነው። ኮሜዲያን ሸቱ 2023@gmail.com ላይ አሁኑኑ ጻፉልንና የልባችሁ ይሙላ። በእጹብ ድንቅ ልጆች የሚቀርቡት ጻናት እድሚያቸው 5 አመትና ከዛ በታች ስንት አመት ነው? 3 ፍጹም ልዩ ተግባቦት ተሰጠውና አቅም ያላቸው አሁን ባሉበት አካባቢ ደግሞ ታዋቂና ዝነኛ የሆኑ በልዩ ልዩ ስፍራዎች ተሰጧቸውን የሚያቀርቡ ከ19 ሰዓት በታች 1 ሚሊዮን እይታ በማግኘት በመስዑድ ነስሮ ተይዞ የነበረውን ሪከርድ መስበር የሚችሉ ከሆኑ ጣቆሙን። እጹብ ድንቅ ልጆችን የምንመዘግበው በጥቆማ ብቻ ሲሆን ህፃኑ ተመርጦ ድንቅ ልጆች ላይ በቀረበበት ዕለት ጠቋሚው 10 ሺህ ብርና ተጨማሪ የሰርፕራይዝ ሽልማት ተሸላሚ ይሆናል። ባካባቢያችሁ ተሰጥኦ ወጥቶ ለሀገር መትረፍ ያለበት ህፃን ካለ ለመጠቆም ብቻ ዘውትር ከማክሰኞ እስከ ሐሙስ ከጧት 2 ሰዓት እስከ ቀኑ 9 ሰዓት ድረስ በ0907111151 ለዳያስፖራዎች ከዚህ ቪዲዮ ስር በተቀመጠው የጎግል ፎርም ሊንክ መሙላት ትችላላችሁ። ጠቁሙና ያንድን ህፃን ህይወት ቀይሩ። እናንተም ፏ በሉ። በጣም ጎበዝ ልጅ ነው ሲያወራ ብዙ ነገር ያውቃል። ሄሎ በላ እሺ ጋር ቁጥ ቀርበናል።